ውሃ የለም በታምር ምንም ነገር በጣም የውሃ ችግር አለ ልብስ የሚታጠም እዚህ ነው ከብቱም የሚጠጣ እዚህ ነው ውሃጠን ወኖ ብንመጣም አናገኝም እናገኝ ጧት ራሱ ተሰልፈን ወይ አንድ ማድጋ ወይ ሁለት ማድጋ ብቻ ነው የምናገኘው እዚህ ከተማ ላይ ከፍተኛ ውሃ ችግር እንዳለ ተዚህ ቀደም በተደጋጋሚ ህዝቡ በአንድም በሌላም በተደራጀ መቅሬታውን ሲያቀርብ የቆየ መሆኑ ይታወቃል ውሃ የተጠማችው ከተማ ከደንብጫ ከተማ በ17 ኪሎ ሜትር ርቀት ላይ ትገኛለች። በዙሪያዋ ካሉ መጋቢ ቀበሌዎቿ በሚጎርፍላት የምርት አይነት ትታወቃለች። አዲስ ዓለም ከተማ ከተማዋ በበርካታ ነጋዴዎች በእየለቱ የምትጎበኝ ባለጸጋም ከተማ ናት። አዲስ ዓለም ከ27000 በላይ ማህበረሰብ የሚኖርባት ከተማ ናት። ሰርቶ ለማደር የሚወጡ የሚወርዱባት የታታሪዎች መናኸሪያ ከተማ ናት። አዲስ ዓለም ያባይ ልጅ ውሃ ጠማው እንዲሉ ሆነና በከተማዋ ባለው የንጹህ መጠጥ ውሃ ጥረት ምክንያት ነዋሪዎቿ ክፉኛ ተንገላተዋል። ለችግር ከተዳረጉም ውለው አድረው ሰነባብተዋል። አብዛኛው የገጠሩ ማህበረሰባችን የንጹህ መጠጥ ውሃ ተጠቃሚ በሆነበት በዚህ በ21ኛው ክፍለ ዘመን የአዲስ ዓለም ከተማ እናቶች ግን የአካባቢውን ወራጅ ወንዞችና ምንጮችን ፍለጋ ሲባዝኑ ይታያል። ውሃ ያለሽ ሲሉም በተደጋጋሚ ተደምጠዋል። ለተለያዩ ማህበራዊ ቀውሶችም መዳረጋቸውን ባንደበታቸው ተናግረዋል። እቴዋ ሙሌ ይባላለሁ። ውሃጠን ወኖ ብንመጣም አናገኝም እናገኝ ጧት ራሱ ተሰልፈን ወይ አንድ ማድጋ ወይ ሁለት ማድጋ ብቻ ነው የምናገኘው። ተሰዓት ወይ መብራት ተሌለ ተሰብስበን አምሽተን እንበታተናለን። ሁለተኛ ተዋጉርጓር ነው እየተንገላታን በየወጣው እየሄርነ እየፈለግን እንጠቀመው። ተዋጉርጓድም ወረፋ ይሆነብን ማናገኝበት ሰዓትም አለን። ወንዝደን ምንጭ ኋላ ይሄደን ደግሞ እንደገና ወረፋ ተጥብቀን ብናገኛ አንድ ጀሪካ ሁለት ጀሪካ ውሃ ነው ይዘን የምንመጣው እና በዚህ ምክንያት ነው የምንኖረው። ስለዚህ እዚህ ቦታ ላይ ያለ የውሃ ችግር ከባድ ነው ያለበት። ውሃ ጥረት ብዙ ችግር ፈጥሮብናል። አናገኝም ባ የምንፈልገውን ስራ መስራትም አንችልም በውሃ ጥረት የተነሳ። ስለዚህ መቼም የግድም የውሃ ጉድጓድ እየፈለግን እንጠቀማለን እንጂ ውሃ ቦኖ የሚባል ነገር ብዙ ችግር ፈጥሮብናል። ከፍተኛ የውሃ ችግር ነው ያለ። በጣም ውሃ ጥረት አለ። ቢያንስ ቆሻሻዋ ምናምን ከወራጅ ምናምን የሚቀላቀል ልብስ የሚታጠብ ምናምን ውሃን የምንቀዳ በጣም የውሃ ችግር አለ እና ሌሊት ራሱ ለምንቀዳ ሌሊት ነው። እንዲያውም ሆኖ ንጹህ ውሃን ጠጣም በጣም የውሃ ችግር አለ። ያው እንግዲህ እኛማ የተሻለ ውሃ ብናገኝ ያው ብንቀዳ ንጹህ ውሃ ብንጠጣ እንመኛለን። ስሜ ወርቅሸት ጣፋ ይባላል። የምኖረው በዋድ አዲስ ዓለም ንዑስ ወረዳ። ውሃ አዲስ ዓለም ነው። ውሃ የለም በታምር ምንም ነገር። በሽታው መጥቷል እየተባለ ነው። በዚህ ሰው እየተጎዳ ነው። እጃችሁን ታጠቡ ተከላከሉ እየተባለ ነው። ግን በምንድን ነው ውሃ የምንታጠቡ? ወራጅ ውሃ ዛሬ ወረድ ብላችሁ ብታዩት ያለው ወረፋና ያለው የሮቶ ብዛት ቀኑ ሙሉ ውሎ ሳያገኝ የሚመጣበት ወቅት አለ። ሌሊት ወረፋ ለሚያዝ ሌሊት ሂዶ ጅብ የሚያባረረው ጅብ የሚይዘው ሰው ብዙ ሰው አለ። በዚህ የአዲስ ዓለም ህዝብ በጣም እየተጎዳ ነው። በጣም እየተበደለ ነው ሰው። እንደ አዲስ ዓለም ወረዳ ውስጥ እንዴት እያየው ነው? እኛን ክልሉ ውስጥ እንደምን እያየን ነው? እና በጣም እየተበደል ነው አሁን በውሃ ዙሪያ። በጣም አዲስ ዓለም ላይ በጣም ችግር ደርሷል። ስሜ አገሬ ተማሪ ይባላል። በጣም የውሃ ችግር አለ። ልብስ የሚታጠም እዚህ ነው፣ ከብቱም የሚጠጣ እዚህ ነው። በዚያ ላይ ደግሞ ነፋስ ይነፍሳል፣ አቧራ ይሞላበታል። በጣም ነው እየተቸገርን ያለ። የውሃ ችግር በጣም አለ እዚህ ሀገር። ያሰብነውን ስራም አንሰራም። እንደገና ቀንም ሙሉ ውለን ነው ውሃ ይዘን የምንሄድ። ጠዋት እንወጣለን፣ በሰባት ሰዓት አንድ ጀሪካን ይዤ እሄዳለሁ። ያን ይዤ ብንጠጣውም አይመጥነንም። ለተለያየ በሽታ እየተጋለጥ ነው። አዋቂ የለ፣ ህጻናት የለ፣ በጣም እየታመምን ነው። በቃ የውሃ ችግር እንዲቀረፍ በቃ በማናቸውም ቤት አካባቢ በቃ ውሃ እንደ ልብ እንዲያመች መሆን አለበት። ለአስተያየት ሰጪ ተማሪ ህይወት እንዳወቅ ትባላለች። በከተማ ባጋጠመው የውሃ ጥረት ምክንያት በትምህርት መማር ማስተማር ሂደቷ ላይ ያሳደረው ተጽዕኖ ከፍተኛ እንደሆነ ትናገራለች። ስሜ ህይወት እንዳወቅ እባላለሁ። የመጣሁት ከዋድ አዲስ ዓለም የመጀመሪያ ሞተር ሳይክል ትምህርት ቤት ነው።
ክላሴ 8ኛ ኢ ክላስ ውሃ ስለሌለ ምናመጣው ከሩቅ ቦታ ነው። ቦታው ሩቅ ስለሆነ በምንሄድበት ጊዜ መባከን አለ። እናዚያ ስንደርስም ብዙ ወረፋ ስላለ በጣም ሰዓት አለ። ከጥናታችን ጋራ ብዙ እንትን ይላል። ትምህርታችንም በዚያ ልክ እንትን ያል ነው። ከምንጭ በምናመጣበት ጊዜ ደግሞ የውሃ ወለድ በሽታ እያጋጠመ ስለሆነ በህዝብ ላይ ብዙ ችግር ያጋጥማል። አዎ ይሄ የውሃ ችግር ብዙ እንደዚህ ነው። የውሃ ችግር ከዚህም በተለየ በቃ ሁሉም ተማሪውም እንደዚህ ያለ ነው። የጥናት ችግርና በትምህርታችን ላይ ብዙ ችግር ያጋጠመ ነው። ለመንግስት የምናገረው የውሃ እንትን ቢስተካከልልንና በየእንትኑም የውሃ አቅርቦት ስለሌለ ቢገጠምልን ደስ ይለኛል። እኔ ተርፈለች አበጅ እባላለሁ። የውሃ ችግር ወረፋውም ጠንካራ ነው፣ ውሃም አያመቸንም። ከውሃም ችግር ደግሞ በዚያ ላይም አንድ ቀንም ሁለት ቀንም ደግሞ ይዘጋብናል፣ አይሆንልንም። አንድ ቀን ደስተኛ ነው። ሀጉ ቀን የምንጠቀመው ወንዝ ነው የምንጠቀመው። እመጫትም ሆነ ምትለኛ ወደቀ ደስተኛ ሆነን አንቀዳም። ዴት ስንድ ጅብ ነው ወንዝ ስንድ ወረፋ ደግሞ ስንደባድብ ነው ውሃ ያለም አናገኝም። ለዘላለም ደስተኛ አይደለንም። ያው እንግዲህ አዲስ ዓለም ንስ ወረዳ ናት። በዛ ላይ ያውም ሰፊ ቀበሌ ናት እና ብዙ የሰው ቁጥር የሚኖርባት ከተማችን ናት። ከዚህ ጋር ተያይዞ ምናልባት የሰው ቁጥራችን ከዚህ በፊት አነሳ በነበረበት ጊዜ የተቆፈሩ ጥልቅ የውሃ ጉድጓዶች እና ያለች አንድ የውሃ ጉድጓድ፣ አሁን ግን ከአራት ከአምስት ዓመት ወዲህ የሰው ኃይል ቁጥራችን በጣም እየሰፋና እየበዛ ሲመጣ ሰፊ የሆነ የውሃ ችግር አለብን። ችግሮች በእያንዳንዱ ነገር ዘርዘር አድርገን ስናያቸው ከተማ ከመሆኑም ጋር ተያይዞ ሰፊ የሆነ ችግር ነው የፈጠረብን ነው። አንደኛው በተለይ አሁን እዚህ አካባቢ እኛ ምንጮችም ይህን ያህል የሰፋ የጎለበተ ምንጭም ስለሌለ ተማሪዎቻችንም ሂደው ሌሎችም ቤት የሚሰሩ ልጆችም ሂደው አጠቃላይ ወረፋ በመጠበቅ ብቻ የሚፈጁት ጊዜ በጣም ይሄ ነው የሚባል አይደለም። በጣም ሰፊ ጊዜ ነው የሚፈጀው። ወረፋ ለመጠበቅ የሚወስደው ጊዜ ከሁለት ሰዓት በበለጠ ጊዜ ይፈጅባቸዋል። እና ከዚህ ጋር ተያይዞ አንደኛ በተማሪዎች ላይ የትምህርት ጫና እያሳደረብን ነው። ሁለተኛ ቤት እንኳን መስራት የሚቻለው ስራ ሳይሰራ የሚቀርበት በጣም ሰፊ የሆነ ችግር ነው ያለው እና ከዚህ ጋር ተያይዞ በተደጋጋሚ ከዚህ በፊትም ቢሆን ተጨማሪ ጥልቅ ውሃ እንዲቆፈር ለተለያየ አካላት ያው ድምጻችንን አሰምተናል፣ በመጠበቅ ላይ ነን እና እንዲህ አይነት ችግር እንዳለ ነው ያው የምናውቀው። አዲስ ዓለም የውሃ እጥረት ተቋማትን እየፈተነ ይገኛል። ነዋሪዎችንም ሆነ ሙያተኞችን ለችግር እየዳረገ ከመጣ ውሎ አድሮ ሰነባብቷል። ስሜው በአንተ ጌትነት ይባላል። የውሃ ጤና አጠባበቅ ጣቢያ ኃላፊ ነኝ። እሺ፣ አመሰግናለሁ። ያው እንደሚታወቀው በአሁኑ ሰዓት ያው የውሃ አቅርቦት በጣም ከባድ ችግር አለ። እንደ ጤና ጣቢያም ከውሃ ወለድ ተላላፊ በሽታዎችም ለምሳሌ በምናይበት ጊዜ ከአስሩ አሁን ለምሳሌ በእኛ ጤና ጣቢያ ከአስሩ ቶፕቴን ዲዚዝ ከሚባሉት ጃርዲያ እና አሜባ አሉበት። ይሄ ሁለቱ ውሃ ወለድ በሽታዎች ናቸው። ያው ንጹህ ውሃ ለአካባቢውም በደንብ ቢቀርብ ያው በቀላሉ እነዚህን በሽታዎች መቆጣጠር ይቻላል። ሌሎች በሽታዎችም አሉ እንደዚህ በውሃ እጥረት የሚመጡ ላይክ እንደ ትራኮማ እንደ ከክ አይነት በሽታዎች። ይሄ የሚመጡት በንጹህ ውሃ መጠጥ ብቻም ሳይሆን የተለያዩ የውሃ አቅርቦቶች ባለመኖራቸው ምክንያት እንደዚህ አይነት በሽታዎች ይመጣሉ እና በተለይ እነዚህ የንጹህ ውሃ መጠጥ አቅርቦት ችግር ብዙ በሽታዎች የሚመጡበት ሁኔታ ነው ያለው። በተለይ እነዚህ በቀላሉ ውሃን በማቅረብ ልንከላከላቸው የምንችላቸው ማለት ነው። ወደ ጤና ጣቢያ በምንመጣበት ጊዜ ያው እንደሚታወቀው አሁን ጤና ጣቢያ ላይ ውሃ የሚመጣው በሳምንት ቢበዛ አንድ ጊዜ ነው፣ ቢያንስም ላይመጣም ይችላል። ይሄ ደግሞ ምንድን ነው በጣም በስራችን ላይ ከባድ ችግር እየፈጠረ ነው። በድንገተኛ ክፍል፣ በማዋለጃ ክፍል ላይ በጣም ከባድ ችግር ነው እየፈጠረ ያለው። ይህንን በራሳችን ወጪ አቅራቢያ ካሉ ምንጮች እንደዚህ እየቀዳን እያመጣን የምንጠቀምበት ሁኔታ ነው ያለው እና በተለይ እነዚህ የውሃ ቅርበት በጣም አስፈላጊ ነው። ለምን በእያንዳንዱ ክፍል ውሃ እንዲኖር ነው የሚፈለገው።
ሁሉም ነገር የሚያዝዘው እንደዛ ነው። ግን የውሃ ቅርቦት አሁን ሂዶ ገብቶ ማየት ይቻላል፣ ምንም የለም። አሁን በየክፍሉ ሂደን ብናየው ማለት ነው። እና ይሄ የተለያዩ በሽታዎች ያጋለጣል። ኢቭን ለባለሙያዎች ራሱ ችግር ነው፣ እንኳን አይደለም ለህብረተሰቡ ማለት ነው። ስለዚህ የውሃ አቅርቦቱ ቢሻሻል አገልግሎታችንም በዛው ልክ የሚሻሻልበት ሁኔታ ይኖራል የሚል ሀሳብ አለኝ እንደኔ። በከተማዋ የውሃ ችግር ላይ የከተማዋ የስራ ኃላፊዎችስ ምን ይሉ ይሆን? መላክ ገበየው እባላለሁ። የአዲስ ዓለም ከተማ ውሃና ፍሳሽ አገልግሎት ጽሕፈት ቤት ስራ አስኪያጅ ነኝ። እዚህ ከተማ ላይ ከፍተኛ ውሃ ችግር እንዳለ ከዚህ ቀደም በተደጋጋሚ ህዝቡ በአንድም በሌላም በተደራጀ መልኩ ቅሬታውን ሲያቀርብ የቆየ መሆኑ ይታወቃል። የዚህ ዋናው መሰረታዊ ምንድን ነው ሲባል እየተመረተ ያለው የውሃ ምርትና ያለው የህዝብ የውሃ ፍላጎት ካለመመጣጠን የመጣ ችግር ነው። ጥል ውሃ ጉድጓድ፣ የዚህ ከተማ ሁለት የጥል ውሃ ጉድጓድ አሉ ይባል እንጂ አንደኛው በ1989 ዓመተ ምህረት የተቆፈረች ጥል ጉድጓድ ሲሆን እሷ አሁን ላይ አገልግሎት እየሰጠች አይደለችም። ስለዚህ ምንድን ነው የምንጠቀመው? 2003 ላይ ጥል ጉድጓድ ተቆፍሮ ለከተማው አገልግሎት እየሰጠ ያለ እሱም 3.2 ሊትር ፐር ሰከንድ ማመንጨት ኃይል አለው። ይህም ሲባል የመብራት መቆራረጥ፣ ሌሎች ችግሮች ከሌሉ ማለት ነው። ከዚህ አኳያ ፓምፓችን የማምረት አቅሙ በአሁን ላይ 8 ሰዓት የመስራት ነው ያለው የወርኪንግ አወሩ ማለት ነው። ከዚህ አኳያ ስናይ 8 ሰዓት ቢያመርት 3.2 ሊትር ፐር ሰከንዱ ለከተማችን አሁን ላይ 27000 ህዝብ አካባቢ አለ። ይሄ ጥልቅ ጉድጓድ ሲቆፈር ግን የ5514 ህዝብ ያገለግላል ተብሎ ነው የተቆፈረ ማለት ነው። ስለዚህ ለዚህ 27000 ህዝብ በቀን አንድ ሰው 40 ሊትር ፐር ዴይ በነፍስ ወከፍ ያገኛል ተብሎ ነው የሚታመነው። ስለዚህ ይህን ለማሳካት የግድ 37.5 ሊትር ፐር ሰከንድ የሚያመርት የውሃ ጥልቅ ጉድጓድ ያስፈልጋል ማለት ነው። አሁን ላይ እየተመረተ ያለው ግን 3.2 ነው። ስለዚህ 34.2 ሊትር ፐር ሰከንድ ተጨማሪ የውሃ ሶርስ ያስፈልጋል ማለት ነው። ስለዚህ ከፍተኛ የሆነ ችግር እንዳለም ያው ሁሉም ይታወቃል። እኛ እያደረግን ያለው እንደ ተቋም በቻልነው አቅም የፈረቃ ስርዓት ነው እያደረግን። የእኛ ጥያቄ ዛሬ አይደለም ቆይቷል፣ ወደ 3 ዓመት ሆኖታል ጥያቄውን ስናቀርብ ነበር። በዞን ደረጃ ጥናት ጀምሯል። የምዕራብ ጎጃም ውሃ መስኖና ኢነርጂ መምሪያ የጥናት ቡድን ልኮልን የሳይት ጥናት ኦብዘርቬሽን አድርጎናል። ስለዚህ ወደፊት የጂኦ ፊዚክስ የሚባል የጥናት እንትን አለ፣ እሱን ሳይት ሴሌክት አድርገናል 4 ሳይቶችን። ስለዚህ እነሱን ዞኑ ያጠናል ብለን ተስፋለን፣ እሱን እየጠበቅን ነው። በእርግጥ ዞኑ ያጥናው እንጂ የማስቆፈሩን የውሃ ቢሮ ነው የሚቆፍርልን፣ እሱን እየተጠባበቅን ነው። አሁንም ቢሆን ችግራችን የከፋ ስለሆነ ህዝቡም እየጠየቀን ያለ እሱን ነው እየጠበቅን ያለ ማለት ነው። ነጋሽ ብናየው እባላለሁ። የአዲስ ዓለም መሪ መዘጋጃ ቤት ስራ አስኪያጅ ነኝ። የውሃ እጥረት በሰፊው ችግር አለ። ይሄ ችግር እንዲመጣ ያደረገው ከተማው ከቀን ወደ ቀን በአራቱም ዳይሬክሽን እየሰፋና የህዝብ ፍሰቱ እየጨመረ በመሄዱና በዚህ ልክም ደግሞ ከገጠር ወደ ከተማ የሚፈሰው የህዝብ ብዛት በርካታ ስለሆነ በድምር የህዝቡ ብዛት እና ከዚህ በፊት የተቆፈረ ውሃ ባለመመጣጠን የተፈጠረ ችግር ነው። የህዝቡ ብዛት ሰፊ ከመሆኑ አንኳያ ያለው ውሃ ተመጣጣኝ ካለመሆኑ ጋር ተያይዞ በህብረተሰቡ ዘንዳ ሰፊ የውሃ እጥረት ችግር አለ። በዛ ልክም ደግሞ በተቋማት ዘንዳ ሰፊ የሆነ እጥረት አለ። ከጤና ጣቢያ ላይ ህብረተሰቡ በውሃ ወለድ በሽታዎች እየተጋለጠ ነው። ትምህርት ቤቶችም ጋር ደግሞ ተማሪዎች ውሃ ለመቅዳት እንደ አያችሁት ከዚህ በፊት ውሃ ለመቅዳት ወረፋ ይዘው ነው ከጠዋት 12 ሰዓት ጀምሮ ወረፋ ይዘው እየቀዱ ባለበት ሰዓት ተማሪዎች ጊዜያቸውን እዚያ ላይ እያባከኑ የመማሪያ ጊዜ ክላሳቸውን እጥረት እያጋጠመ ነው። የውሃ ችግር ለመቅረፍ እስከ ክልል ድረስ የልማት ኮሚቴውም እኛም በተደጋጋሚ ጥያቄ እያቀረብን ነው። የውሃ ችግር ለመቅረፍ ጥያቄ ያቀረቡ ቢያንስ ወደ 3 ዓመት ምናምን ፈጅቶብናል። እኛም መፍትሄ ያላገኘውን የአዲስ ዓለም የውሃ እጥረት እልባት እንዲያገኝ ሁሉም ባለድርሻ አካላት የድርሻቸውን ሊወጡ ይገባል እንላለን። ሰላም። እንግዲህ የውሃ ጉዳይ ከተነሳ ሰው ከምንም በላይ ውሃ ማግኘት አለበት። ውሃ ህይወት ነው። ይህን ይዘን ነው እንግዲህ እኛም እየሰራን ያለ ነው። አሁን በዞናችን የውሃ ችግር ያለባቸው እንትኖችን በደረጃ እናውቃቸዋለን፣ አወጥተናቸዋል፣ በየአመቱም እናወጣቸዋለን። ስለዚህ በዚህ አመት መሰራት ካለባቸው ውስጥ ዋድ 2ኛ ደረጃ ላይ ነው ያለው። ውሃ መቆፈር ካለበት ጥልቅ ውሃ
ዋርድ ሁለተኛ ላይ ነው። ይህን ይዘን እንግዲህ በዞን ካቢኔት ጸድቆ ነው የሄደው። እንድታውቁት ውሃ ክሪቲካል ችግር ያለባቸውን በቅርብ አቶ ሲሜነን እኔ ራሱ አስፈርም ይወስጃ አቶ ሲሜነ ወስዶ ለውሃ ቢሮ እንዲያስገባው አድርገናል። ለራሱ እንዲያስገባው ትኩረት እንዲሰጡት ማለት ነው። እና አጠቃላይ ያለው የበጀት ዴፊሲት ነው እንጂ በዚህ አመት ሁለት ውሃ ጉድጓድ ከተቆፈረ አንዱ ይቆፈራል ማለት ነው። በዚህ አመት ብር ጠፍቶ ወደዛ ከተራ እንትን ካለ በሚቀጥለው አመት መጀመሪያ የሚቆፈረው እናንተ ይሆናል ማለት ነው። ይሄ ማለት ችግራችሁን ቀድመን አግኝተነዋል። ሌላ እኛ ያላየነው ምንጭ ምናምን ካለ የተሻለ ምንጭ ካለ እሱን ጠቁሙን፣ እኛም ሙያው ድጋፍ እንሰጣለን። ፍትሃዊ የሀብት ክፍፍል ካለ እንግዲህ ነባር መስመሮችን ቢሆንም ማስተካከል ይቻላል። እናንተ እኛን የምትጠይቁበት ሳይሆን የእኔ ስራ እናንተን ውሃ ማጠጣት ነው። ሌላ ኃላፊነት የለብኝም፣ እናንተን ውሃ ማጠጣት ነው። ስለዚህ እናንተ ካልጠጣችሁ እኔ ስራዬን እየሰራሁ አይደለም ማለት ነው። እና እናንተ እኔን የምትጠይቁ ሳይሆን የገንዘብ ምንጭ ወደ ሆነው ቦታ በጋራ ሆነን የምንጠይቅበት እድል ነው የሚፈጠረውና ግን ተደጋጋሚ ከሶስት ከአራት ጊዜ ሁሉ ደብዳቤ ጽፈናል። በስብሰባዎቹ ላይ እያነሳ ነው ቢያንስ ሁለት እና ሶስት ጥልቅ ጉድጓዶች እንዲቆፈሩልን ለማድረግ በዚያ ጥረት እያደረግን ስለሆነ በዛ መንገድ እንድታወት። ግን ከዞኑ ካኖኖች ውስጥ ግን በሁለተኛ ደረጃ ጥረት ያለበት ነው ተብሎ መያዙ እና በዛ ደረጃ እየሰራን መሆኑን እንደ ትልቅ ነገር መያዝ አለበት ብዬ ነው የምወስደው።